በኢየሱስም ጊዜያችሁ ነው። ማን ነው ከኔ ጋር የሙላት ጊዜ ደርሷል የሚል? የሙላት ጊዜ ደርሷል የሚል ማን ነው? የሙላት ጊዜ ላካታራ ባጃል። በጠላት ላትያዙ፣ በሁኔታ ላትያዙ የምን ጊዜ? የሙላት ጊዜ። የሙላት ጊዜ ለአንድ ሰው ዛሬ ይህን ትንቢታዊ ቃል አውጃለሁ። በዘመኑ ላይ አውጃለሁ፣ በህይወቱ ላይ አውጃለሁ፣ በመንገዱ ላይ እንደ ነቢይ አውጃለሁ። በጌታ በኢየሱስም በሙላት የምትገለጡበት ጊዜ፣ በሙላት የምትገለጡበት ጊዜ። እችን ቃል አነብና በዚች ቃል መልእክት እጸልይላችኋለሁ። አራት ላይ ያለውን የነቢያት ወገን የሆነች ሚስት አንዲት ሴት ባሌ ባሪያ ሞቷል፣ ባሪያ እግዚአብሔር ባሌ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባሌ እዳ ልጆቼም ባሪያ አድርጎ ይወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለው ነገር ንገርኝ አላት። እርሷም ለእኔ ባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። ከዘይት ማሰሮ በቀር በቤቴ ላይ ምን የለም? አንዳች የሆነ ነገር የለኝም። ቁርጧን ነገረች። ቤቴ በባዶነት ተመቷል። ቤቴ በጉድለት ተመቷል። ቤቴ በችግር ተመቷል። ቤቴ ላይ ያለው ችግር ሳያንስ ባሌ ደግሞ ሌላ ችግር አምጥቶብኛል። እኔም ቤቴ ላይ ባለው ችግር ተቻችዬም ቢሆን አቻችዬም ቢሆን እኖር ነበር። ልጆቼን ከኔ ጋር ይዤ ከልጆቼ ጋር ገብቼ ከልጆቼ ጋር በልቼ ከልጆቼ ጋር ጠጥቼ ችግሩም እንደ ችግር አድርጌ እኖር ነበር። ግን አሁን ደግሞ ያ ችግር ደግሞ በዛ ችግር ላይ ሌላ ችግር ተደራርቦ መጥቷል። የመጣው ችግር ምንድነው ሲባል ባሌ እዳ አትርፎ ስለመጣ ባለዕዳው መጥቷል። ባለዕዳው ሲመጣ አመጣጡ ልጆቼን ሊወስድ ነው፣ ልጆቼን ሊቀማ ነው። አይኔ ናቸው ያልኳቸው ልጆች፣ ነገ አድጎ ወግ ማድረግ ያሳዩኛል ያልኳቸው ልጆች፣ አምጬ ያሳደግኳቸው ልጆች፣ ዋጋ የከፈልኳቸው ልጆች ምን ሊያደርግ ነው? ባሌ እዳ ባተረፈበት ምክንያት ባለዕዳዎች ሊወስዱ ነው። ኢታካፌን ስለዚህ አሁን ቤቷ ላይ ያለው ጉድለት አለ። መጀመሪያም ችግሩ አለ፣ ራቡም አለ፣ ችግሩም አለ፣ መከራውም አለ። ኢየሱስ ያድናል። እሱ ሆኖ እያለ በሱም እንኳን እንዳትቀጥል አሁን ሌላ ነገር ምን መጣ? ችግሯን የሚያስረሱ ልጆቿ ከእሷ ጋር አሉ። መከራዋን የሚያስረሱ ልጆቿ ከእሱ ጋር አሉ። አሁን በአይኗ ላይ ሊቀሙ ልጆቿን ሊወስድ ኢየሱስ ያድናል። ከዛም በኋላ የእግዚአብሔር ሰው እንደዚህ አለ፣ ምን ላደርግልሽ ትፈልጊያለሽ አለ። ምን ላደርግልሽ ትፈልጊያለሽ? ዛሬ ይኸውና እንደዚህ ይሆናል። የሙላት ዓመት ሲሆን በህይወታችሁ ላይ የመጀመሪያ ጉድለት መከራ፣ ጉድለት ችግር፣ ጉድለት ጭንቀት፣ ጉድለት እንባ፣ የጉድለት ድህነት፣ የጉድለት ጉስቁልና፣ የጉድለት ብቸኝነት፣ የጉድለት ማጣት፣ የጉድለት በሽታ፣ የጉድለት ቤታችሁ ላይ ከእናንተ ጋር ተስማምቶ የቆየ ተቻችሎ የቆየ አቻችላችሁ ያቆያችሁት ጉድለት የሆነ ነገር ማንኛውም ነገር እግዚአብሔር ዛሬ ከቤታችሁ ላይ በሙላቱ ይመተዋል። በኢየሱስ ጉድለትን እግዚአብሔር በሙላቱ ላይ በሙላቱ ዛሬ ጉድለትን ከቤታችሁ ላይ በሚመጡ በአዲስ ዓመት በሚመጡ በአዳዲስ ወራቶች በሚመጡ በአዳዲስ ሳምንታቶች በሚመጡ በአዳዲስ ቀናት ውስጥ እግዚአብሔር በቤታችሁ ላይ የማያቋርጥ ሙላትን ያፈልቃል። ከቤታችሁ ላይ ጉድለት ነው የምትሉት ነገር፣ በስጋም በመንፈስ ጉድለት ነው የምትሉት ነገር ሁሉ ከቤታችሁ ላይ ዛሬ በኢየሱስ ስም ይነቀላል። ከዘመናችሁ ላይ በኢየሱስ ስም ይነቀላል። ኦባ ጃላ ቬንያ የጉድለት ዓመት በሙላት ዓመት ተካሰ። ኦፓራ ቬንያ የችግር ዓመት በሙላት ዓመት ተካሰ። የሐዘን ዓመት በሙላት ደስታ ተካሰ። የበሽታ ጉድለት በሙላት ፋውስ ተካሰ። የጉድለት የችግር የማጣት የመንከራተት ዓመት እግዚአብሔር በቤታችሁ ላይ በፍስሐ በሙላት በረከት በኢየሱስ ስም ይክሳችኋል። አሜን ብላችሁ ተቀበሉ። በኢየሱስ በዘመናችሁ ላይ ይሁን። ማካላ ዳፌንያ እርሱም ለእኔ ባሬሽ እርሱም ሄደሽ እንደዚህ አላት። እርሱም ሄደሽ ከጎረቤትሽ ሁሉ ባዶ ማደጎዎችን ተዋሺ አታሳንሺ አላት። ቤቷ ላይ ያለው ጉድለት ሳያንስ አሁን ደግሞ እግዚአብሔር ሰው ምን እያለ ነው?
ከጎረቤትሽ ሄደሽ ባዶ ማድጎ ባዶ ባዶ ማድጎ ምን አድርጊ? ሰብስቢ። ኦልሬዲ ካንቺ አልፎ እግዚአብሔር በጎረቤትሽ ውስጥም ልዩነትን ለማድረግ ስላመጣ የእድነት ጊዜ አልፎ በእዳ የምትሰቃይበት በብቸኝነት የምትሰቃይበት በማጣት በውጣ ውረዶች የምትሰቃይበት ጊዜ አልፎ እግዚአብሔር ካንቺ አልፎ የቤት የጎረቤትሽንም ጉድለት እግዚአብሔር ሊነቅለው ስላሰበ ከጎረቤትሽ ሂጂና ምንን አምጪ? ባዶ ማድጎ። ባዶ ማድጎ ከጎረቤቶችሽ ከእያንዳንዱ ቤት ሂጂና ምን አድርጊ? አምጪ። ቤቷ ላይ ያለው ባዶ ማድጎ ነው። ጎረቤቶቿ ላይም ያለው የእግዚአብሔር ሰው ያዘዘው ምንድን ነው? ባዶ ማድጎ። ባዶ የሆነ ነገር፣ ምንም የሌለው ነገር፣ የጎደለ ነገር፣ ባዶ የሆነ ነገር። ኢየሱስ ያለ ነው። ባዶ የሆነ ነገር፣ ባዶ። ሃይላንድ ለምንድን ነው የሚጮው ታውቃላችሁ? ባዶ ስለሆነ ነው። ውሃ ቢኖረው አይጮው፣ ውሃ ቢኖረው አይጮው። ባዶ ስለሆነ በቃ አንዳንድ እቃዎችን ይዩ፣ ውሃ ብትሞሉ አይንቀሳቀሱ፣ ድምፅ የላቸው። ውሃ ስለሌለ ብጥሉ እንደፈለጉ ናቸው የሚጮውት። ስለዚህ ባዶነት ያመጣው ጩኸት፣ ባዶነት ያመጣው ጫጫታ፣ ባዶነት ያመጣው ግርግር፣ ምንም ተጽዕኖ የማያመጣ ምንም ውጤት የማያመጣ ምንም ለውጥ የማያመጣ ጂሰስ ኔም ጂሰስ ኔም፣ ባዶነት ያመጣው ባዶ የሆነ ነገር ውኩቫኔ ተራ ያደረገሽ ካሉ ሰዎች የበታች ያደረገሽ ኋላ እንዲቀሪ ያደረገ ባዶነትን በዚች ሙላት ነው የሚባርከው። ጥም ብላለች እጅዋ፣ ጥም ብላለች። በዚች ሙላት፣ በዚች ሙላት በኢየሱስ የሚባርካቸዋል። አባጋላ ዳባሳ ጂሰስ ኔም ጂሰስ ኔም ጂሰስ ኔም። ዛሬ የሙላት ቀን ነው ለካ፣ ዛሬ የሙላት ቀን ነው። ለወንድሜ የሙላት ቀን ነው፣ ለእህቴ የሙላት ቀኗ ነው በኢየሱስ። ላካቱ ቫራዳ ካላዳባሳ ሌቴንዳ ሳታባሺና ሶካ ባራ ቬኒያ። ከዛም በኋላ እንደዚህ አላት፣ እንዲሁም እሺ ማደጎ እሺ እሺ እንዲህም ከእርሷ ሄደ በሩ እሺ ገብተሽ ከአንቺና ከልጆችሽ በኋላ በሩን ዝጊ። ወደ እነዚህ ማደጎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ። ባዶ ማድጎ ከቤቷ ከጎረቤቷ ተውሳ አምጥታለች። ስለዚህ አሁን ምንድን ነው ባዶነት የሚሰበርበት? የሞላውን ምን አድርጊ? ፈቀቅ አድርጊ። ኦልሬዲ ጎዶሎን ነው ያስቀመጠችው፣ ጎዶሎን ነው ያመጣችሁ፣ ባዶን ነው ያመጣችሁ፣ ምንም የሌለውን ነው ያመጣችሁ። ግን እግዚአብሔር አሁን ምን ሊያደርግ ነው? በህይወቷ ላይ በቤቷ ላይ ጎዶሎነትን የሚያስወግድ፣ ጎዶሎነትን ወደ ሙላት የሚቀይር፣ ባዶነትን ወደ ሙላት የሚቀይር፣ ባዶነትን ለሌሎች ወደ መትረፍረፍ የሚቀይር ምንን አመጣ? ቤቷ ላይ እግዚአብሔር የዘይት ፋብሪካ ነው የከፈተላት። የዘይት ፋብሪካ ነው የተከፈተላት። ማንም ያላስተካከለው ማንም ሳምባዲ ሱቅ ሄዳ ወይ ሸማቾች ሄዳ ያልገዛችሁ ያላመጣችሁ እግዚአብሔር መጎብኘት ያለባት ጊዜ ስለደረሰላት፣ እግዚአብሔር የሚባርክበት ጊዜ ስለደረሰላት ቤቷ ላይ እግዚአብሔር ምን አደረገ? የዘይት ፋብሪካ ከፈተላት። ስለዚህ ፋብሪካው ከየት እንደሆነ አይታወቅም፣ ግን ከውስጡ የሚበቅ ዘይት አለ። ከውስጡ የሚመጣ ዘይት አለ። ምክንያቱም ምንድን ነው? ከህይወቷ ላይ ጉድለትን ሊነቅል ነው፣ ባዶነትን ሊነቅል ነው፣ መንከራተትን ሊነቅል ነው፣ ከሳሾቿን እግዚአብሔር ሊያሳፍር ነው። ልጆቿን ሊይዝ፣ ልጆቿን ሊቀማ፣ ልጆቿን ለራሱ ለማድረግ የመጣውን እዳ አለብኝ እያለ የመጣውን አውሬን እግዚአብሔር ከቤቷ ላይ ሊያባርር ነው። ኢየሱስ ያድናል። ሃሌሉያ። ስለዚህ ተውሰሽ አምጪ አላት። አመጣች። ከዛም በኋላ ቤቷን በራሷና በልጆቿ ላይ እንድዘጋ አዘዘ። ካዘዘ በኋላ ማድጎቹ በሞሉ ጊዜ እሺ፣ እንዲሁም ከእርሱ ጋር በሯ ከእርሷም ከልጆቿ በኋላ ዘጋች። እርሷም ማድጎቹ ወደ እርሷ ያመጡ ነበሩ፣ እርሷም ትገለብጥ ነበር። ማድጎቹን በሞሉ ጊዜ ልጆቿ ደግሞ ማድጎውን አምጡልኝ አለች። እርሷም ሌላ ማድጎ የለም አላት። ዘይቱም ቆመ። ኢየሱስ ያድናል። ስለዚህ ቤቷ ኑሯ በሙላት ተትረፈረፈ። አሁን ዘይቱ አላቆመ፣ ዘይቱ አላቆመ፣ ዘይቱ ቀጥሏል። ማድጎ ነው የታጣው። የጎደለ ነገር ታጣ ከቤቷ ላይ።
ዘይቱ ያቆመበት ምክንያት የጎደለ ነገር ቤቷ ላይ ሲታጣ ነው። ጂሰስ ኔም ጂሰስ ኔም ጂሰስ ኔም ጂሰስ ኔም ጂሰስ ኔም። ዛሬ እኔ እንጃ፣ ዛሬ እግዚአብሔር በህይወታችሁ ላይ በቤታችሁ ላይ በኑሮ በተጨነቃችሁት ነገር ላይ በተቸገራችሁት ነገር ላይ ተስፋ በቆረጣችሁት ነገር እግዚአብሔር የማይታወቅ ሞለኮት እጅ ቤታችሁ ገብቶ በቃ ቤታችሁ ላይ መትረፍረፍን የሚያመጣ ቤታችሁ ላይ ሙላትን የሚያመጣ ቤታችሁ ላይ ይሄ ጎዶሎነትን የሚያስወግድ እግዚአብሔር ከሰማይ የሆነ የታምራት ዘይትን፣ የበረከት ዘይትን፣ የፍስሐ ዘይትን፣ የስኬት ዘይትን በኢየሱስ በህይወታችሁ ላይ ከዚህ ሰዓት ጀምሮ ያደርጋል። በዘመናችሁ ላይ በኢየሱስም ያደርጋል። ስለዚህ ጉድለታችሁ በሙላት ይቀየራል። ጉድለታችሁ በሙላት ይገለጣል። ለከሳሾቻችሁ፣ ለጠላቶቻችሁ፣ ለአሳዳጆቻችሁ ሊገሏችሁ የሚመጣ ሊወስዳችሁ የሚመጣ የእናንተን እንቁ ሊያጠፋ ለሚመጣው እግዚአብሔር እንደዚህ ያደርጋል። በዚህ ዓመት ላይ በሙላት በነሱ ላይ ይገልጣችኋል። በሙላት በነሱ ላይ ይገልጣል። በሙላት በነገራችሁ ላይ ትገለጣላችሁ። ከዚህ ሰዓት ጀምሮ ሆነ እንጂ አንዳንድ ሰዎች ይኸውና የሙላት ቅባት ሲገለጥ ነው ማየው፣ የሙላት በረከት ሲገለጥ ነው ማየው። ስለዚህ የብቸኝነት ዘመን ከህይወታችሁ ላይ የሚመታበት፣ የመንከራተትበት ጊዜ ከህይወታችሁ ላይ የሚመታበት እግዚአብሔር በመለኮታዊ ዓለም ከአጎት ከአክስት ከዘመድ ከአዝማድ ከጎረቤት ያላልከው እንትና አደረገልኝ የማትለውን ነገር እግዚአብሔር ብቻ በመለኮታዊ ዓለም በህይወት ላይ በቤት ላይ የሚያፈልቀው የታምራት ዘይት አለ፣ የበረከት ዘይት አለ፣ የስኬት ዘይት አለ። ማን እንዳመጣው አይታወቅም።